አይምራይ ንብረት ጥበቃ የዘመናዊ አስተሳሰብ እንቁ ውጤት ለነድ እንችል ይሆናል ግና ከቀደምት ስልጣኔ ዘመን ጀምሮ በየጊዜው እየተሻሻለ ዛሬን የደረሰ ነገር ጉዳይ መሆኑን ስንቶቻችን እናውቅ ይሆን? በሰው ልጅ አይምሮ የሚፈጠሩ የፈጠራ ስራዎችን የሚመለከት ሲሆን እነዚህ የፈጠራ ስራዎች እንደማንኛውም ቁሳዊ ሀብት በንብረትነት የሚታወቁበትን አግባብ ነው። አይምሮና ንብረት ምንድነው? አንድ ላይ ያዘ ሐሳብ ነው። ስለ ንብረት እናወቃለን። ግን እዚህ ላይ ለመጠቆም ንብረቶች በዋንኛነት በሁለት ተላላክ ክፍሎች ይከፈታሉ። በተለመደው አካሄድ አንደኛው ግዝፈት ያላቸው ንብረቶች የሚባሉት ታንጀብል አሴትስ ወይም ደግሞ በህጉ ኮርፖሬት ይባላል። ኮርፖሬትድ የሆኑ የሚዳሰሱት የምንጨብጣቸውና ሴንስ የምናረጋቸውን ይመለከታል። ሌላኛው ደግሞ እነዚህን የሚዳሰሱ የሚጨብጡ ነገሮችን ያስገኙ እውቀቶች ሊሆኑ ይችላሉ ወይም ኖሃዎች ሊሆኑ ይችላሉ፣ ኢንፎርሜሽኖች ሊሆኑ ይችላሉ። ኢንታንጀብል ፕሮፐርቲ ወይም ኢንታንጀብል አሴት ይባላሉ። የአይምሮዊ ንብረት መብቶች እንደ ቁሳዊ ንብረት መብቶች የፈጠራ ስራዎችን ለሚያመነጩ ባለመብቶች የሚሰጡ የባለቤትነት መብቶች ናቸው። መዛግብት እንደሚያወሱት የዓለም የመጀመሪያው የዘመናዊ የፈጠራ ባለቤትነት መብት የተሰጠው እንደ አውሮፓውያን አቆጣጠር በ1421 ጣሊያናዊ ዜግነት ባለው የፈጠራ ባለሙያ መሆኑንም ምስክርነት ይሰጣሉ። ለዳቦ መጋገሪያ ስርዓታቸው የአንድ ዓመት ጥበቃ እንደተደረገላቸው ይናገራል። ታዲያ በሮቢን ምልከታ የአይምሮዊ ንብረት ጥበቃ አጀማመር ለዳቦ አገጋገር ስርዓት የተጀመረ መሆኑን ያስረዳል። ጥንታውያን ግሪኮች ግኝቶቻቸውን ከአማልክት ስጦታ ጋር ሲያገናኙ የቆዩ ቢሆንም ሰው ልጅ የመፍጠር ችሎታው ከብዙ ሺህ ዓመታት በፊት የነበረ መሆኑን ይህ ታሪካቸው ያመለክታል። በአምስተኛው መቶ ክፍለ ዘመን መባቻ ከሮማውያን ግዛት መነሳት ጋር ተያይዞ ንጉሥ ኔሮ የግለሰቦች ሐሳብና የፈጠራ ሥራዎቻቸው ሁሉ በሃይማኖት እንድምታ ይቃኝ ዘንድ አስገደደ። በተለይ በግብርናና በጥበብ ምርቶች ላይ የባለቤትነት ካባን ቤተ እምነቶች ይከናነቡት ዘንድ አስገደደ። የግል ፈጠራ ባለቤትነት መብት ጭላንጭል ከሰመ። ከመቶ ዓመታት ቆይታ በኋላ የሃይማኖት ጫና ገሸሽ ሲል ሰብአዊነት በትሩን ተቀበለ። በዘመነ ፕሌቶና አርስቶትል የአይምሮዊ ንብረት ብርሃኑን ፈነጠቀ። ዳግም እውቅናን አገኘ። ፈጠራ ለሰው ልጅ ጊዜ የማይሽረው ረቂቅ ሀብቱ ነው። ከባህላዊ አስተሳሰብ ወደ ዳግም ውልደት ዘመን ስንመጣ ለሳይንስና ቴክኖሎጂ ያለው አድናቆትና ተቀባይነት የማይለወጥ የሚመስለውን ያን የጨለማ ዘመን ህልም አደረገው። ይሄው አብዮታዊ አስተሳሰብ ለምህንድስናው ዘርፍ የለውጥ ምዕራፍ ፈነጠቀ። በ1421 የመጀመሪያው የዓለም ዘመናዊ የባለቤትነት መብት ጥበቃ ለጣሊያኑ የፈጠራ ባለሙያ ተሰጠው። በ1423 ጸሐፍት ለጽሑፍ ሥራዎቻቸውና ለተያያዥ ሥራዎቻቸው አብዛኛውን መብቶች ተቀዳጁ። በ1710 ጸሐፍት ለዋና ጽሑፍ ሥራዎቻቸው የቅጅ መብት ጥበቃ እስከ 14 ዓመታት ተከበረላቸው። በ18ኛው ክፍለ ዘመን መባቻ ዓለም አቀፍ የአይምሮዊ ንብረት መብት ጥበቃ ጽንሰ ሐሳብ በሕግ አውጪ አካላት ዘንድ ደረሰ። በ1883 በፓሪስ በተደረገው ስምምነት በዓለም አቀፍ ግዛቶች መካከል ትብብርና ግልጸኝነት አሰፈነም። ከሶስት ዓመታት በኋላ የበርን ስምምነት ለጽሑፍ ሥራዎች ተመሳሳይ ጥበቃን አወጀ። ከአምስት አስርት ዓመታት ቆይታ በኋላ በማድሪድ ስምምነት የንግድ ምልክት እንዲሁም ዓለም አቀፍ ጥበቃን ተቸረ። እንዲህ እያለ የዓለም የአይምሮዊ ንብረት ድርጅት ለመቋቋም በቃ። የአይምሮዊ ንብረት ከመለኮታዊ አስተሳሰብ ወደ ዋጋ ያለው የሰው ልጅ ተሰጥቶ ለመለወጥ ብዙ ውስብስብ መንገዶችን አልፏል። የታለፉት መንገዶች በሚያንጸባርቁ ስህተቶች የታሸና በጨለማ የተከበበ ቢሆንም ከስህተቶች ውድቀትን ሳይሆን ትምህርትን በመቅሰም ዛሬ ላይ ደርሷል። አሁን ባለን ተጨባጭ ሁኔታ አይምሮዊ ንብረት የኢኮኖሚ ወይም ኖሌጅ ቤዝድ ኢኮኖሚ ውስጥ የአይምሮዊ ንብረት ወሳኝ የ21ኛው ክፍለ ዘመን ነዳጅ ማለት ነው። ሰው በአጠቃላይ አይምሮዊ ንብረትን የምንጠብቅበት ምክንያት ከሞራል ባለፈ ማለት አንድ ሰው ለፍቶ ጥሮ ግሮ የፈጠረው ንብረትን በባለቤትነት የመጠራት
የዛ ነገር ፈጣሪ ተብሎ መታው አለበት ከመለው ባለፈ የኢኮኖሚያዊ ፋይዳው ከፍተኛው ዓለም አሁን በአብዛኛው ፈጠራዎች የሚደረጉት አብዛኛው ሀብቶች የሚፈሩት ዓለም የሚሽከረከረው በነዳጅ ብዛታቸው ወይም በተፈጥሮ ሀብታቸው የበለጸጉት ላይ ሳይሆን በኖሌጅ ቤዝ ኢኮኖሚ ወይም ባላቸው የፈጠራ ብዛት ባላቸው የፓተንት የንግድ ምልክት በኮፒራይት ከፍተኛ እድገት ያስመዘገቡ አገሮች ናቸው ዓለምን ካፒታል ሀብት ዌልዝ ገበያ ያያዙት። ካፈጀውና ካረጀው አመለካከትና እምነት ስንላቀቅ በሁሉም በኩል እድገታችን ያብባል። ዘመናዊ ፍልስፍናዎች ከድንበር አልፈው ከአድማስ ባሻገር ያለውን ሚስጥር እንድናይ ረድተውናል። ያለፉት የጋራና ግላዊ አስተሳሰብ ህብረተሰብና መንፈሳዊነት መካከል የነበሩትን እሴቶች ሚዛንን አስጠብቆ የማስቀጠል ችሎታን ያመለክቱናል። የኢንዱስትሪ መጀመር ለአይምራዊ ንብረት መጀመር መሰረት በመሆኑ በማህበረሰብና ዘርፎች መካከል ያሉትን ክፍተቶች ለመሙላት የነበረው ሚና የላቀ ነበር። ምን ያህል ተወዳዳሪ ነው ስንል ምን ያህል የቴክኖሎጂ ኖሃው አለው የቴክኖሎጂ የመፍጠርና የመጠቀም ወደ ገበያ የመቅረብ አቅም አለው የሚለው ነው መሰረታዊ ነው። በዚህ ውስጥ አይምራዊ ንብረት ወሳኝ ነው። ሪሰርች እና ዲቨሎፕመንት ወሳኞች ናቸው። በሪሰርች እና ዲቨሎፕመንት የሚገኙ ውጤቶች የአንድን ካምፓኒ ተወዳዳሪነት በከፍተኛ ሁኔታ ያሳድጉታል። አይምሮአዊ ንብረትን ኢንዱስትሪያዊ ንብረትና የቅጅና ተዛማጅ መብቶች በሚል በሁለት ከፍሎ መመደብ የተለመደ ነው። በዚህም መሰረት ስነ ጽሁፋዊ ስነ ጥበባዊና ኪነ ጥበባዊ ስራዎች የቅጂ መብትን የምንለውን አይምሮአዊ ንብረት የሚያመለክት ሲሆን የከዋኝ አርቲስቶች ክወና የድምጽ ቀረጻዎችና ብሮድካስት የምንላቸው ተዛማጅ መብቶች ተብለው ይጠራሉ። ፈጠራዎች አነስተኛ ፈጠራዎች ኢንዱስትሪያዊ ንድፎች ንግድ ምልክቶች የአገልግሎት ምልክቶች እንዲሁም የምንጮች አመላካቾችና የመገኛ ስያሜዎችን ተገቢ ካልሆነ ውድድር መጠበቅን የያዘ ክፍል ደግሞ ኢንዱስትሪያዊ ንብረት የሚለውን የአይምሮአዊ ንብረት ቅርንጫፍን የሚያመለክት ነው። አይምሮአዊ ንብረት በመጣኔ ሀብታዊና በማህበራዊ መስተጋብር ውስጥ ዓለም አቀፍ ደረጃም ሆነ በብሔራዊ ደረጃ ግዙፍ ሚና የሚጫወት ስለሆነ ትኩረት እየተሰጠው ይገኛል። የአይምሮአዊ ንብረትን መጠበቅ ማስጠበቅ አንደኛው ዓላማ ምንድነው? ፈጠራን ማበረታታት ማትጋት ነው። ፈጠራን ማበረታታት ማትጋት አንደኛ በሁለት መንገድ እናያለን። እንዴ ለአጠቃላይ ለጠቅላላው ማህበረሰብ የሚኖረው ጠቀሜታ አለ። ለጠቅላላው ማህበረሰብ የሚኖረው ጠቀሜታ አንድ ሰው እንዲተጋ ማለት ያወጣው ወጪ ኮምፐንሴት እንዲሆን እንዳይዘረፍ ነው። በተለይ አይምሮአዊ ንብረቶች በቀላሉ ሊወሰዱ ሊዘረፉ ይችላሉ። ማንም መንገደኛ ሊወስዳቸው ይችላል። ጥበቃ ስትሮም ጥበቃ ከሌለ ዛሬ መጽሐፍ ብጽፍ ያንን መጽሐፍ ወስደው ፊልም ሊያደርጉት ይችላሉ። ሊደርሱታው በሀገራችን እንደምናየው ወይም ደግሞ የተለያዩ ሾዎች አድርገው የተሰጠው ውድድር ሊያደርጉበት ይችላሉ። ወይም ዘፈኑን በይው ወይም አንድ አነስተኛ ፈጠራ የቤት ውስጥ ለምሳሌ ማገዶ የሚቆጥብ ምጣድ ብሰራ ወይም ምድጃ ብሰራ እነዚህን ጥበቃ ካላገኘው በዛ ላይ ማንም ሊወስደው ይችላል። ያንን አንዴ ከበያ ላይ ከወጣ ያንን ዲዛይኑን ወይም አሰራሩን ወስዶ ሊሸጠው ይችላል። ሰው ሌሎች ሰዎች እንደዚህ ያው አንድን ፈጠራ ለመፍጠር የሚከብደው ክብደት የሚወስደው ጊዜ ህመሙ የታወቀ ነው። እሱን የሚከስበት ስራ ከሌለ ማን ነው ለመፍጠርስ የሚተጋው? ካልተፈጠረ ደግሞ የህብረተሰቡን ማህበራዊ ችግሮች መፍታት እንዴት ይቻላል? አይምሮአዊ ንብረትን በዓለም አቀፍ ደረጃ ያየነው እንደሆነ ሀገሮች ለዜጎቻቸው ፈጠራና ቅጂ መብቶች ህጋዊ ጥበቃን በመስጠት ፈጠራዎች አዳዲስ ግኝቶችና የምርምር ስራዎች እንዲበረታቱ ከማድረግ አልፈው ፈጠራና ቅጂ መብት ባለቤት ተጠቃሚ ሆነው አይምሮአዊ ንብረት ለሀገሮቹ ምጣኔ ሀብታዊና ማህበራዊ ልማት የራሱን ሚና እንዲጫወት እያደረጉ ይገኛሉ። ወደ ሀገራችን ስንመለስ መንግስት የኢትዮጵያ አይምሮአዊ ንብረት ጽህፈት ቤትን በአዋጅ ቁጥር 320 ህዝባር 1995 አቋቁሞ የአይምሮአዊ ንብረት መብቶች እንዲመዘገቡና ጥበቃ እንዲያገኙ እያደረገ ነው። ጽህፈት ቤቱ ከመቋቋሙ በፊት የአይምሮአዊ ንብረት መብቶች ጥበቃን በሚመለከት ከ1950ዎቹ ጀምሮ በወጡት የፍትሐ ብሔር የወንጀለኛ መቅጫና የንግድ ህጎች ድንጋጌዎች ውስጥ ተካተው የሚገኙ ሲሆን በተጨማሪም ራሳቸውን የቻሉ ልዩ ህጎች ወጥተው በስራ ላይ ይገኛሉ።
ለምሳሌ የፓተንት ህግና የንግድ ምልክት ህግ እንደዚህና መሰል ድንጋጌዎችን መሰረት በማድረግ ለፈጠራ ባለሙያዎች ከለላና ጥበቃ ለማድረግ በተለያዩ ተቋማት አገልግሎት መስጠት ተጀመረ። ካምሮይ ንብረት ካርድ በተያያዘ ኦልሞስትኛ ጋር የሚመጡት 3 አይነት ጥያቄዎች ናቸው። አንደኛ የከፈጠራ ጋር በተያያዘ የፓተንት ራይት ምንላቸው፣ ሁለተኛው የአምሮይ የንግድ ምልክት ወይም ትሬድማርክ ምንለውና ሌላው ከፓተንት ጋር ከነሱ ጋር ከቅጂ መብት ጋር በተያያዘ እነዚህ 3 ናቸው በዋናነት እኛ ጋር ከአምሮይ ጋር የሚመጡ ጥያቄዎች። እነዚህ ምንድነው ብዙ ጊዜ በተለይ ከባሁን ሰዓት በንግድ ምልክት ላይ ባንድ ሰው የንግድ ባለቤት እና ተመዝግቦ የሚገኝ የንግድ ምልክት አመሳስሎ ሌላ ግለሰብ ወይም ደግሞ ሌላ ነጋዴ እየተጠቀመ የሚገኝበት ሰዓት በተለይ ባሁን ሰዓት አብዛኛው በማህበረሰቡ ዘንድ ፎርጅድ ቃ ወይም ደግሞ ሁለተኛ ደረጃ ቃ የሚባል ምርት ነው በገበያ ላይም ማንኛውም ማህበረሰብ እንደሚያቀው አሁን በገበያችን ላይ እየተገኘ ያለው እነዚህ አይነት ምርቶች ናቸውና እነዚህ አይነት ጥቆማዎች ብዙ ጊዜ የሚመጡት ያው በግለሰብ ደረጃ ነው። ብዙ ጊዜ ጥቆማ የሚመጣ አቤቱታ ነው የሚመጡት። አቤቱታውን እናስተናግደው ያው የፌደራል ፖሊስ ራሱን የቻለ ሂደት አለው። አቤቱታ ቤት በኩል ይመጣል፣ ቤት በኩል ይቀርባል። ከዛ በኋላ ወደ ማስተባበሪያ ወደኛ ወደ አምሮይ ንብረት ጽፈት ቤት መብት ጥሰት ወንጀል ምርመራ ማስተባበሪያ ይመራል። ከዛ በኋላ ልጆች ወይም ደግሞ በዛ ክፍል ያለ መርማሪ ከየት ቦታ ማስረጃዎች ይገኛሉ፣ የት ቦታ ነው ወንጀሉ የተፈጸመው፣ ምርቱ ወይም ደግሞ ተመሳስሏል ተብሎ የተገኘው ምርትስ የት ጋር ነው ያለው፣ ትክክለኛው ምርትና ወይም ተመሳስሏል ተብሎ ወይም ሁለተኛ ደረጃ ነው እየተባለ በህብረተሰቡ ዘንድ የሚታወቀው ምርት ወይም ደግሞ በእኛ ካውንተርፊት ወይም ደግሞ ተመሳስሎ የተመረተ ምርት የምንለው ምርት የሁለቱን አቤቱታ አቅራቢው ሁለቱንም ምርቶች ይዞ እንዲመጣ እናደርጋለን። ፕላስ አቤቱታ አቅራቢው ለዚህ መብት አቤት ለማድረግ የተሰጠው መብት ምንድን ነው? በኢትዮጵያ አምሮይ ንብረት ጽህፈት ቤት ጥበቃ ተደርጎለታል አልተደረገለትም? በማን ስም ነው ይህ ሰውዬ አቤት ማለት ወይም ይህ ግለሰብ አቤት ማለት ስልጣኑን ማን የሰጠው ወይም ደግሞ ከየት ጀምሮ ነው የሚለውን ነገር ቼክ እናደርጋለን። ከዛ በኋላ በዛ መሰረት ስራዎች ይቀጥላሉ። የምርመራ ስራዎችን እንቀጥል፣ ኦፕሬሽን ይሰራል። ማስረጃዎች ከተሰበሰቡ በኋላ ምናልባት የሰነድ ማስረጃዎች ሊሰበሰቡ ይችላል፣ የሰው ማስረጃ ሊሰበሰብ ይችላል፣ የሰው ማስረጃ ሊሰንስ ምስክሮች ሊሆን ይችላል። የሰነድ ማስረጃዎች ደግሞ በተመሳሳይ እነዚህ ያስመዘገበባቸውን የንግድ ምልክቱን ጥበቃ የተደረገለት ከመቼ እስከ መቼ ድረስ ነው በማን ስም የሚለውን ነገር ቼክ ካደረግን በኋላ እነዚህ አይነት ሰነዶችን ካሰባሰብን በኋላ በቂ ነው ብለን ቦታው ላይ ሄደን ወይም ደግሞ ተጠርጣሪ አለ ብለን ስናምን ቦታው ላይ ሄደን ኦፕሬሽን የምንሰራበት አግባብ አለ። በ1995 ዓ.ም የኢትዮጵያ አይምራይ ንብረት ጽህፈት ቤት በአዋጅ ተቋቋመ። የኢትዮጵያ አይምራይ ንብረት ጽህፈት ቤት የሀገሪቱን የትኩረት አቅጣጫ መነሻ በማድረግ ብሎም የግሉን ዘርፍ ተሳትፎ ማጠንከርን በማለም በሉላዊነት ወይም ግሎባላይዜሽን የንግድ ስራ ሳቢያ ሊኖር የሚችለውን የመዋጥ አደጋ ለመከላከል አጋጣሚው ሲፈቅድ እኩል ለመሮጥ ካልሆነም ተገዳዳሪ ሆኖ ለመዝለቅ ፈጠራን ያስፋፋሉ፣ ሳይንሳዊ ቴክኖሎጂዎችን ለመድፈር ጉልበት ይሰጣሉ የተባሉ ቁልፍ ጉዳዮችን አካቷል። በተጨማሪም ለወጣቱ የስራ ዕድል ለማመቻቸት፣ የስራ ፈጠራ ክህሎቱን ለማገዝ፣ ችግር ፈቺ የፈጠራ ስራዎችን እንዲያመነጩ ለማድረግ፣ ከስራዎቻቸው ተጠቃሚ እንዲሆኑ ለማስቻል፣ የቴክኖሎጂ እድገትና ሽግግርን ለማረጋገጥና የፈጠራ ስራዎችን ለማበራከት እየሰራ ነው። በተጨማሪም የአይምራዊ ንብረት ጥበቃ የሚሰጥበትን ምቹ ሁኔታ ይፈጥራል። ወሳኝ የሚያደርገው ኤስኤምኤስ በየህጁም ሊሆን ይችላል፣ ቀራጩም ሊሆን ይችላል፣ ቢዝነስ ኢንተርፕረነሩ ሊሆን ይችላል፣ ሀሳብ የሚያመነጨው ሊሆን ይችላል፣ የአይዲያውን ወደ ቢዝነስ ኮሜርሻላይዝ በሚያደርግበት ሂደት ውስጥ የሚፈጥራቸውን ነገር ተገንዝቦ ማስጠበቁ አንደኛ የተሻለ ገቢ እንዲያገኝ የሚረዳው ነው የሚሆነው። ሁለተኛ የሌሎች መብቶቹን ሌሎች ሰዎች እንዳይወስዱበት ወይም እንዳይወስዱባት ወይም ደግሞ ካለፈቃዱ ጥቅም ላይ እንዳይውል የሚያደርግበት የመከላከያ መንገድ ይሆናል። ከሌሎች ጋር በሽርክና ፈንድ አግኝቶ ወይም በላይሰንስ ሰጥቶ ሊሰራ ይችላል። አንድ ኤስኤምኤስ ምንድን ነው? እዛ ውስጥ የተፈጠረው ፈጠራ የሚያስብለው ምንድን ነው? በየትኛው የአእምሯዊ ንብረት መጠበቂያ ስርዓት መጠበቅ አለበት? እነዚህ ሁሉ ውሳኝ ጉዳዮች እንዲታወቁ የሚችሉት የአእምሯዊ ንብረት ስርዓትን ግንዛቤ ሲያደርግ፣ ያው ግንዛቤው እንዳለ ሆኖ የፖሊሲ የህግ የስርዓት መዘርጋት እነሱም ተግባራዊ መሆን የመንግስት የፖሊሲ ድጋፍም ያስፈልገዋል።
ከኢትዮጵያ አይምሮ ንብረት ጥቅም ያገኘው ተለይ ምንድነው ውድድር ከመወዳደር በፊት ፓተንት የዩቲሊቲ ሞዴል ሰርቲፊኬት ስለነበረኝ ፈተናውን አንዱ ክራይቴሪያ ስለማሟላሁኝ ያንን በማለፌ ከዛ ያገኘው ጥቅም አለ። ተጨማሪ ደግሞ ሌሎች ስራችንን እንዳይወስዱብን ጥበቃ ስለሚያደርጉልን የራሳቸው የአይምሮ ንብረት ጥበቃ ስላላቸው እሱን ድጋፍ አግኝተናል ማለት ነው። በማስመዝገብ የተጠቀምኩት ነገር ጀስት ስራው የኔ እንደሆነ ኮንፊደንስ እንዲሰማኝ አድርጎኛል። ስለምን የሰርቲፊኬት ሲሰጠኝ ያው የኔ ስራ እንደሆነ ታይቶ ስለሆነ የተሰጠኝ ፎርማል ሆናለሁ አንደኛ ነገር፣ ሁለተኛ ነገር ደግሞ ፋይናንሻል ነገሮች ሜቢ ሳይስፈልጉኝ እነዚህ ሰርቲፊኬሽኖች ሊወርዱኛል ብዬ አስባለሁ። ሶስተኛ ነገር ደግሞ ያው በራስ ክሬቲቭ የሆነ ነገር ተሰራው ነገር በፓተንት ሲኖር እሱም አንድ ሳትስፋክሽን ይፈጥራል ማለት ነው። አሁን እኛ እስካሁን እዚህ እስካሁን መሸጥ ስላልጀመርን ነው። ግን አሁን በሌላው ዓለም ላይ ስንሸጥ ግን በጃፓን ተመዝግቧል የንግድ ስያሜያችን። አሁን እዚህ ግን መሸጥ እያሰብን ስለሆነ ያን ግዴታ እንደሚያስፈልገን እናውቃለን። ጥቁሙ ምንድነው? ማንም ሰው እዚህ መጥቶ ስያሜያችንን ሊወስድም ይችላል፣ ዲዛይናችንን ሊወስዱ በራሱ መንገድ ሊሰራው ይችላል። ያንን ካላስመዘገብን ማንም ሊጠይቅልን አይችልም። እቃውን አንቺ በምትችው ኳንቲም ተተሽ በተሻለ ዋጋ የተሻለ ለሰው ተደራሽ በመታረግበት ጊዜ ያንቺን እቃ በተመሳሳይ እንትን የተመሳሳይ ስም በመጠቀም በወረደ ኳሊቲ እቃ ይገባ ነበር። ያ ማለት አሁን ያን ብራንድ የራስሽን ካስመዘገብሽ በኋላ ግን የተሻለ ሆኖ የሚገኘው አንድ እንደ ህግ ያስቀጣል፣ ሁለት ሰውም አናውንስድ ሆኖ በደንብ አንቺም አዌድ ሆኖ ለመስራት ያገለግላል፣ ሶስተኛ ነው ዋናው እንትን ደግሞ ብራንድሽን የራስሽን ኢንተርናሽናሊ ሆነ በሀገር አቀፍ ደረጃ ይማከብላ አድርገሽ ማርኬት ላይ ፍሪ ሆነሽ እንድትንቀጂ ያግዛል። ህንድ ሀገር የሚመረት ምርት ቻይና ሀገር ውስጥ ተመርቶ ይመጣልኝ ሀገር ውስጥና ሁለተኛ ደረጃ ተብሎ ይሸጣል ገበያ ላይ። ያን የምናደርገው ምንድነው? ይሄ ምርት ኢትዮጵያ ውስጥ ጥበቃ ተደርጎለታል። ብዙ ጊዜ የምናየው ያንን ነው። ነገር ግን ይሄ ጥበቃ ውጭ ሀገር ሲጠበቅ ደግሞ ቻይና ውስጥ ከሆነ ጥበቃ የተደረገለት ወይም ቻይና አሁን አምርቶ ካውንተርፊት ምርት ነው ተብሎ በቀረበው ምርት ከሆነ ጥበቃ የተደረገለት ኢንቫሊድ የሚሆንበት ነገር አለ። ይህም የኢትዮጵያ አእምሯዊ ንብረት ጽህፈት ቤት ቼክ ያደርጋል። መጀመሪያ ይህ በማን ስም ተመዝግቧል፣ የት ሀገር ተመዝግቧል የሚለውን ነገር መጀመሪያ ቼክ አድርጎ ይመስለኛል የሚመዘግበው። ና እኛም የምናደርገው ምንድን ነው የት ሀገር በማን ስም ተመዝግቧል ወይም ትክክለኛ የምርቱ ባለቤት ማን ነው የሚለውን ነገር እናረጋግጣለን። ከዛ በኋላ ኢትዮጵያ ውስጥ ተመዝግቧል፣ ጥበቃ ተደርጎለታል፣ አልተደረገለት የሚለውን ነገር ቼክ እናደርግና በዛ መሰረት ነው የምንሰራው ማለት። ስለዚህ ትራንስናሽናል ወይም ደግሞ ዓለም አቀፍ ነው የንግድ ምልክት ወይም ደግሞ እነዚህ የአእምሯዊ ንብረት የምንላቸው ነባር የአእምሯዊ ንብረት መብቶች ማለትም የንግድ ምልክት፣ ፓተንትና የቅጂ መብት ምዝገባ በቁጥር እንዲያድግ ከማድረግ አንስቶ የአእምሯዊ ንብረት ምዝገባ ውሳኔዎች ጥራትን ለማሻሻል ከሀገራዊና ዓለም አቀፋዊ እድገትና ለውጥ ጋር በሚጣጣሙበት መልኩ ጥናትን መሰረት ያደረጉ የአእምሯዊ ንብረት ጥበቃ ህጎች በማሻሻልና እንደ አዲስ ከመቅረጽ በተጨማሪ ሀገራዊ የጥበቃ ስርዓቱ ከአህጉራዊና ዓለም አቀፍ ስምምነቶች ጋር የሚጣጣምበትና የሚተሳሰርበትን ጉዳዮች በማከናወን ላይ ይገኛል። ለመጀመሪያ ጊዜ በኢትዮጵያ ታሪክ የኢትዮጵያን አንጻራዊ ተወዳዳሪ የሚያደርጋትን የማህበረሰብ እውቀት የማህበረሰብ እውቀት የካልቸራል ኤክስፕሬሽን የትራዲሽናል ኖሌጅ የሚባለውን ሀብታችንን ጥበቃ በሀገር ውስጥ የሚያገኝበት ስራ ለመዘርጋት ህግ አዋጅ ረቂቅ አዘጋጅተን ጨርሰናል። እንግዲህ አብዛኞቹ እንደገና የመልክዓ ምድራዊ አመላካች ህግ ረቂቅንም ጨርሰናል። መልክዓ ምድራዊ አመላካች ህግ ስንል ኢትዮጵያ ውስጥ በተለያዩ ቦታዎች ታዋቂ ምርቶች አሉ። በሰሜን፣ በደቡብ፣ በምስራቅ የምንጠቅሳቸው የገሌ ማር፣ የገሌ ቅቤ፣ የዚህ ሀገር እህል፣ ስንዴ፣ የዚህ ሀገር በግ፣ የዚህ ሀገር እንትን የምንላቸው ነገሮች አሉ። እነዚህ ነገሮች የሚሸጡ ናቸው። የምትሸጪው ዝናን፣ ስምን፣ ተቀባይነትን ነው። ከሜክሲኮ የመጣ ከፓሪስ የመጣ ሽቶ፣ ከለንደን የመጣ ስኮትላንድ የመጣ ውስኪ ምናምን ያን እንሸጣለናል። እዚህ ሀገር እንደዚህ ያለ ይህንን ለማድረግ መጀመሪያ ስርዓቱ መዘርጋት አለበት። ህጉን ረቂቁን አዘጋጅተናል። እንግዲህ እነዚህ አንደኛ ነገር የጥበቃ ግንዛቤ ማሳደግ የማትጊያ ስርዓቱን የበለጠ የዳበረ ለማድረግ የምንሰራቸው ስራዎች አካላቸው አንዱ ናቸው እና ኢፋይሊንግ ጀምረናል። ማንም ሰው እዚህ ሳይመጣ ከወለበት ሆና አፕላይ የማድረግ ማለት ነው። ለመጀመሪያ ጊዜ ይሄ ትሬድማርክ የአእምሯዊ ንብረት ስርዓትን ፕሮፌሽናል ለማድረግ እና ስርዓቱን የበለጠ
በባለሙያችን እንዲመራ ለማድረግ የንግድ ምልክት ኤጀንቶችን ምዝገበን ላይሰንስ ሰጥተናል። ይሄ እንግዲህ የማዝመን ስራ ነው። ጽፈት ቤቱ በተጨማሪም አገልግሎቱን ዘመናዊና ቀልጣፋ ለማድረግ የሚያስችለውን አሰራር ከዓለም አይምሮአዊ ንብረት ዋይፖ ጋር በመተባበር የኢንዱስትሪያዊ ንብረት አስተዳደር አይፓስ እና ዋይፖ ፋይል ስርዓት ዘርግቶ ተግባራዊ እያደረገ ይገኛል። በሀገር ውስጥም ቀልጣፋ አገልግሎትና ህጋዊ ከለላ ለመስጠት በሚያስችለው መልኩ ከተቋማት ጋር እየሰራ ይገኛል። ዳለም እዚህ አካባቢም ላሉ እጭም ላሉ አዲስ ክሬቲቪቲ ውስጥም ለገቡ ወይም ለነበራቸው አስመዝገባቸው የተሻለ ጥቅም የተሻለ ፕሮፊት ታገኛላችሁ ነው ወይ የፈጠራ ስራቸውን ለአይምራይ ንብረት ማመልከቻ አስገብተው እንደኛ ተጠቃሚ እንዲሆኑ መክራቸዋል። በቴክኖሎጂ ዘርፍ በንግድ ዘርፍ በፈጠራ ወይም ደግሞ በስነ ጥበብ እደ ጥበብ ኪነ ጥበብ ዘርፍ የተሰማሩ ማህበረሰቦች በቴክኖሎጂ ዘርፍ የምትሰሩ ከትንሿ ጋራጅ እስከ ትላልቆቹ ካምፓኒዎች ያላችሁ ከትንሹ ሱቅ እስከ ትላልቅ የካምፓኒዎችን ሙልቲ ቢሊየን ካምፓኒዎችን የምትስተዳድሩ ተቋማት ፈጠራ አለን ብላችሁ ካሰባችሁ የፈጠራ ስራ ሰርተናል ብላችሁ ካሰባችሁ ወደ ጽፈት ቤታችን መምጣት ትችላላችሁ። ህጉንና መስፈርቱን አሟልታችሁ ከተገኛችሁ መዘግብላችኋለን። ፈጠራ ስራችሁን አስመዝግቡ፣ አስጠብቁ፣ የተሻለ ገበያ ላይ ተወዳዳሪ ይሁኑ። በሌሎች መብቶ እንዳይነካ ከተነካ የማስጠበቂያ ስርዓቶችን ለማወቅ የተለያዩ መረጃዎችን በ Facebook ገጻችን ሆነ በዌብሳይታችን ላይ እንሰጣለን። ዌብሳይታችንን ተከታተሉን፣ ያስመዝግቡ፣ ያስጠብቁ፣ ይጠቀሙ። ቆየ ሆነውን ያይምሮ ሀብቶን በማስመዝገብ ራስዎን ማህበረሰቦንና ሀገሩን ይጥቀሙ።